ያውሽ ይቅርታ ይደጋምላክ ይቅርታ እንደዚህ አይነት ስራ ሰርቶ ይቅርታ ብሎ ነገር የለም እኔ አንተ ሰው ይበቃ አረ በቃላክ ይቅርታ ይቅርታ አረ ተጠላኛለ ይቅርታ ተጠላኛለ አለቀም ይቅርታ ይቅርታ አረክልኝ ሰባ እኔ አንተን አላምንም እብድን ታመናል ብዬ ለምን እንዴ እኔ እንዳርም ይቅርታ ይቅርታ እኔ ኮልድ መስለኝ ከተተውሽ ስለዚህ እኔም ተቸላለሁ ተዛሬ ጀምሮ ወዳጅነታችን እንዲቀጥል እንደዚህ እንዳታስቀይሙ እሺ አላስቀይሙና በለው ና ጠምጥም በለልኝ እሺ አደ እናቴ እኔ እኮ ተጠምጥምብኝ አልኩ ለሰላምታ እንጂ ተከስከስብኝ አላልኩ እናቴ በል በል ተነሳው ተነስ ወይ ኧረ እባክህ ትጫወትብኝ ተነስ በቃ ይቅርታ እናቴ እሺ ተቻለሁ እሺ በቃ እሺ ቁጭ ያለው ቁጭ አይለመደ ተዛሪ ጀመረ ነውር ነው ይሄ ነውር እንዴ ሻሼ ረመዳን ያለም አቸ ሲወት ይፈጠር ቆና አይደል ምንድነው አለሽ ግን በስማም ወልድ መንፈስ ቅዱስ እሳት አይደለች እንዴ? አረ ሻሼ አይ መድኃኒዓለም አረ መድኃኒዓለም አረ መድኃኒዓለም ወይ ኔና እንዴ እቺ ሻሼ ብቻ ነች ወይስ ሻሼዎች ናቸው ግዚኦ ማረ ነገርስ ወይስ ሻሼ ክራለ ይክራለ ወለዛይት ያክሽ እይ ግጨይዚ የተሸከምኩት አንሶይ ደሞ አንቺ ተራስ አድርጌ ላስተኛሽ አባክሽ አውሽ የታወኝ ወከተውኝ እይ ምን አይነት ዋነች ባካች ወጭ ባተን ፈቀቂ ምንድነው የሚያንሸራትት ነገር ነው እንዴ ዛሬ ያዚሽ ምን አይነት ወይ ተራስ አልሰጠኝ ወይ ተራስ አልወንከኝ ምንድነው እሱ እንደዚህ ምታስ ያውልሽ ወራጅ እና እዚህ ኮንክሪት ሲሚንቶ ታይሻል ተንተራሽ አባቶቻችን ጀግኖቻችን አፈር ለሰው ድንጋይ ተንተርሰው ነው አገር ድንበር የሚያስከብሩት አንቺ ደግሞ እኔ መሰለ ቦዝቦል ላይ ተቂጠሽ እዚህ ትፎክሪያለሽ እኔ የምልሽ እንደው ምን ሆነሽ ምን አጋጥሞሽ ነው ልክ እንደው እንደ ስሙን ይፈስታል እንዴት ጥቅልል ልብለሽ ያገኘሽ ወይ ሳቡሽ ያትፍረድብኝ ባክናት ትፍረድብኝ ምን ይፈረዳ በዚህ ምን በሞተ ሰው ይፈረዳል እንዴ እንዳለሽ ቆጠራል እንዴ ሳቡሽ እኔ እኮ እዛ ጋር ሳገኝሽ እርግጠኛ ሆኛ ያገኘሁት በቃ እንደው አስከሬን ያገኘው ወስዶኝ ነበር ተሟረታለ በል ሞተች ብለህ ነው ተሸክመ ያመጣኸኝ ሞተሽ ማይበን ጉድ የፈላትኝ ግን እንዴ ሳቡሽ ምን ወንጂ አትፈረድብኝ ባክ ምን ይፈረዳል በሞተ ይፈረዳል እንዴ አንቺ ይሁን ማታ አንድ ነገር ሳልቀምሰን ያደርኩት እውነት የማታውን ስለችለው ደግሞ ይሄ ጧትም እንደዚህ አንድ ነገር ባፍ ያልዞረ ራቦጣ እና ዝም ብለሽ ኩ ከመቲ ሰርተሽ ያግረሽ በብላት ነው ስሚ ደግሞ ምንድነው እንደዚህ አንድ ቀን አልበላውም ብሎ እንደዚህ ያዙ ልቀቁኝ ማለት አልችልማ አቺ አቺ ማለት ይወልሽ ስሚ ሰንቶ እኮ ቆርስና መሳው ከነራቱ ተቀላቅሎበት በቀን አንድ እንኳን ያጣስንታ አለ በየኔዳው ለማጂ እንጂ እቺ ምንድነው እንደዚህ ሆር ማስፋት አንጂ ሳቡሽ እኔ ስለራሴ ነው ያወራው ያለው ታንታውን ገና ስለሌላ ነገርታ ይለቅም ይበላም ታባከነ ነው ይርቦኛል ነው ስሚ ቆቆሪ ሆነልሽ ታባከን ሳቡሽ እ እና ምን አሳምቦዛ ላንታልሽ እና ምን ላንታልሽ የራቱን ሲቆረጥም እንዲህ ሲዋጥጠኝ ነው ያደርኩት ያስታውቃል እሺ የቁርሴን ደግሞ እስኪ ምን ላንሳ ቤት ውስጥ አንድ ነገር አጣሁ እና አሁን ይወልሽ አብሽ እሺ አንጀቴን የሚያርስ ነገር ነው መፈልግ አንጀቴን የሚያርስ እንትን ላርግልሻ ዱቄት በጥብጬ ላንታ ሄዶ ግግር ይላልላ እዛ እንደ ሲሚንቶ ለጠፍ ነው ሄዶ እና አረ ተው ሻቡሽ ተው አልቻልኩም እና ምን ላምጣልሽ ታመጣልኝ
እንደ አንጀቴን ራስ አርጌ እንደውል ክትፎ በቆጮ አምጣልኝ። ይሄንን ቃል ማን ስል ሰምተሽ ነው? መቼም እርግጠኛ ነኝ ዶክተር ስትል ሰምተሽ ነው። አንቺ መሆን አለብን። ክትፎ የሚባል ነገር ታውቂያለሽ እንዴ? ስዕሉን እንጂ አንቺ በተግባር ታውቂያለሽ እንዴ? ክትፎ ይሄድ አምጣልኝ። ግድ የለም እኔ አንጀቴን አርሰዋለሁ። ርቦኛል። ክትፎ ስሚ፣ ረሃብ ሲከትፍሽ ይውላል እንጂ እኔ ሻቡሼ አይቼም አላውቀውም ሰምቼም አላውቀውም ምግብ ለአንቺ አምጥቼ ሰው ኑሮዬ እንዲታዘበኝ አላደርግ። ዝም ብለሽ ይውልሽ ቂጣ በጎመን አለ ሰውየው ምን ብሏል መሰለሽ? ልመደው ሆዴ ተወዷል። ጤፍና ስንዴ መብላት ነው ጎመን በዘዴ ብሏል። እና እሱን አመጣለሁ። አይዞሽ ሻቡሼ፣ እንጀራ ቆይ ለምሽ በቃ። አሁን በኋላ ሆድ እንደዚህ ጎመን ቂጣ በጎመን ስትሰጠኝ ለእኔስ ምንድን ነው የሚሰማህ? እንደው የድሃ ቅምጥል ከወገቡ ቅምጥል እንጂ የሚባለው እንዳንቺ ቂጣ ልበለ አላቅሽም። እንደዛ የምትበይውን እኔ እንኩሯም ዝም በያለሽ ሻቡሼ። ይኸውልህ ወይ እንዲያው መከራዬ። አሁን እስኪ እርቦኛል ደክሞኛል፣ ምን አለ ቤት ብታስገባና ብታስተኛ። ገብታ ትቀራለች አልወጣም ትለኛለች ብለን ሻቡሼ። አንቺ አስኳናኝ ስይ፣ ከዛ ከአመድ ላይ ስትንከባለል አግኝቼ በክብር እዚህ ጋር መንጣፍ አንተ ጊዜ ባስተኛው ጭራሽ ቤቴ ገብቶ መተኛ ተማለሽ። ምን ችግር አለ ሻቡሼ? አንቺ ምን ችግር አለ? እዚህ ልትገኝና ልተኝ ክብር አይገባም።